ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የትርታ ኢንተርቴይንመንት ቤተሰቦች እንደምን ቆያችኋል? ፈጣሪ መስገኛ በጣም ሰላም ነን። ትርታ ኢንተርቴይንመንት በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሐሳቦችን የገበያ ጥናትና ሌሎች ጠቃሚ መረጃዎችን ለእናንተ ማቅረብ ይታወቃል። እዚህ ጋር እንደምታዩት እንግዲህ ይሄንን ማሽን ዛሬ ለእናንተ ልናስቃኝ ወደናል። የተገኘነው በጂኔስ ኪችን ማሽነሪ ውስጥ ነው። ይህም ቤት የሚገኘው በሶማሌ ተራ ኑዶስ ህንጻ ግራውንድ ፍሎር ላይ ነው ማለት ነው። ይህንን የቢዝነስ ሐሳብ ወይ ደግሞ ይህንን ማሽን ተጠቅማችሁ የምትሰሩበት ስራ አለ፣ ይህም ምንድን ነው የሚለውን እህታችን የምትነግረን ይሆናል። ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ እንዲህ አይነት ጠቃሚ መረጃን ከቦታ ሆኖ የሚያቀርብላችሁ ሚዲያ ተቀላቀሉ እንላለን። አብራችሁን ቆዩ። ሰላም እህታችን። ሰላም፣ ደስ ናቸው። እንዴት ነሽ? አለን ይመስገን። እንግዲህ ዛሬ ወደ ጂኔስ ኪችን ማሽነሪ መጥተናል። የመጣ ነውም የተለያዩ ማሽነሪዎች እናንተ ቤት እንደሚገኙ ስለምናውቅ ነው። ከዚህ በፊትም መጥተናል። እንግዲህ ዛሬ ደግሞ ይህንን አዲስ ማሽን ለቤተሰቦቻችን ለማስቃኘት ነው የወደድ ነው። ራስሽን ከማስተዋወቅ ጀምረሽ ስለዚህ ማሽን አንዳንድ ነገር ብትነግሪ። ስሜ መዲና ይባላል። በጂኔስ ኪችን ማሽነሪ ላይ የሽያጭ ባለሙያ ነኝ። አሁን የምናየው ማሽን የካፕ ሲለር ማሽን ይባላል። ወይ እነዚህ ቴካዌ ካፖችን ማሸጊያ ማሽን ማለት ነው። እሱ ነው። ዲቴሉን ደግሞ እናያለን። እሺ፣ በጣም ጥሩ። እንግዲህ ይሄ ቴካዌ ካፖችን የምናሽግበት ማሽን ቢዝነስ ውስጥ ብናስበው የት የት ነው ልንጠቀም የምንችለው? እነዚህ እንደ ቢዝነስ ብናስበው ራሱም አሁን ያሉ ጁስ አምራቾች አሉ። እነሱ አምራቾች በሃይላንድም ደግሞ እንደ ተጨማሪም ደግሞ በካፕ ነገር የሚያቀርቡ አሉ። ለእነሱ በጣም ጥሩ ጠቃሚ ማሽን ነው። ካፕ አለች ከላይ ስማቸው ላስቲኳ ላይ ስማቸው ምናምን ተደርጎ ማለት ነው። ከላይ ያሽጋል ማለት ነው። ከላይ ያለችዋን ነው የምታሽገው። የካፓን ከላይ ያለው ፓርት ነው የሚያሽገው። አንድ እሱ የቢዝነስ አማራጭ ነው። ጁሶቹን እንትን ብሎ በምን አሽጋለው የሚለውን አያሳስብም ማለት ነው። ካፓ በማንኛውም ማርኬት ላይ ማግኘት ይቻላል። ማሸጊያው ነው። ማሸጊያውን ደግሞ ከኛ ማግኘት ይችላሉ ማለት ነው። አንድ እሱ አማራጭ አለ። ሁለተኛ ደግሞ ጁስ ቤት ኖሯቸው ቴካዌ ለሚያስፈልጋቸው ሰዎች ቴካዌ አድርጉልኝ ሲባል እንደዛው ያክል ደግሞ በራሳችን ኔሚንጋችንን አስተካክለን የድርጅታችን ስም አድርገን ለማሸግ ያገለግላል ማለት ነው። ሁለተኛ እንደነሱ አይነት ሰዎችን መገልገል ይችላሉ። ሶስተኛ ደግሞ እንደዚህ ካፍቴሪያ ውስጥ ምናምን ወተትም ሆነ እርጎ እንደዛ ቀዝቃዛ ነገሮችን በካፕ አድርገው ለሚያቀርቡ ሰዎች እንደ ማሸጊያ ከላይ ከበሩ ማሸጊያ ይሆናቸዋል ማለት ነው። እሺ፣ በጣም ጥሩ። ስለዚህ ይህንን ማሽን ተጠቅመን ማንኛውንም የካፕ አይነቶች ነው የሚያሽግልን ወይስ የራሱ አይነት አለው? ሳይዝ አለው? እንዴት ነው የሚያሽገው? የራሱ የካፕ እንትኖች አሉ። እዚች ጋር ማስቀመጫ አለች ካፖ፣ በዛ ሳይዝ ያለችን ካፕ ነው እንትን የሚሉት። ግን አይ ካፓችን ይለያያል ካሉ ያቺን ሞዲፊካ አሰርቶ መቀየር ይችላሉ። እችኛ ገባ ወጣ የምትላት ያቺን ማስተካከል ይችላሉ በሌላ ሳይዝ ከፈለጉ። ግን አሁን ከማሽኑ ጋር ያለው አንድ ሳይዝ ስታንዳርድ ሳይዝ ያለው ካፕ ነው፣ እሱ ነው የሚያሽገው ማለት ነው። እስኪ እሱ ማየት እንችላለን ምን ያህል ሳይዝ እንደሆነ። ይቻላል። ዋናው የካፑ ማስቀመጫችን ፓርቶ አችኛዋ ናት። እቺ ናት አሁን የካፑ ስታንዳርድ ሳይዝ ያልኩ ከማሽኑ ጋር ያለችው እችኛዋ ናት። በዚች ሳይዝ ያለውን ማለት ነው አሁን ከማሽኑ ጋር ያለው። ከስተመሮቻችን ግን ካፓቸውን እነሱ በመረጡት ካፕ የሚሆን እንዲሆንላቸው የሚፈልጉ ከሆነ ማሽኑ ዋናው ሂት ነው ማሸግ ነው የሚፈልገው። ከዚህ ጋር እንትን የለውም ግንኙነት የለውም። እቺን አስነቅለው ሞደፊክ መስራት ይቻላል ማለት ነው። በእነሱ በፈለጉት የእንትን ሳይዝ ማለት ነው የካፕ ሳይዝ ማድረግ ይችላሉ ማለት ነው። ኦኬ፣ እሺ። እንዴት ነው የሚሰራው? ምናልባት ልታሳይን ትችላለች? እሺ፣ ማሳየት ይቻላል። እዚች ጋር አሁን እነዚህ እንትኖች አሉ። ዋና እንትናችን የሚሆን ላስቲካችን ወይ ደግሞ ለማሸጊያ የምንጠቀመው ላስቲካችን የምናስረው በዚህኛው ነው። እዚች ፓርት ላይ እናስገባታለን በመሀል ማለት ነው ላስቲኩ። ከዛ በኋላ ይሄ ወጥሮ እንዲይዝልን የሚያደርገው ነው። በዛ አሳልፈን ወደዚህ ይመጣና ከዚህ በኋላ ነው በዚህ እንደዚህ አሳልፈን ወደዚህ ይመጣል። እዚች ጋር እናያይዛታለን። ከዛም እዚች ጋር ዋና ሂቱ ያለው እዚች መሀል ላይ ናት ማለት ነው። እችኛዋ ናት። በዚህ ጋር ሂት እያደረገ እዚህ ካፓችንን ያሽግልናል ማለት ነው አናቱ። ስለዚህ ይሄንን በዚህ ሳይዝ ያለውን ይሄንን ማሽን ከወሰድን እናገኛለን። እንዳልሹም ደግሞ ሞዲፊክ አሰርተን የምንፈልገውን ሳይዝ ማድረግ እንችላለን። ይሄ ማሽን ሳይኖር እየሰሩ ካሉበት ሁኔታ ይህ ማሽን ሲይዙ ምን ይጨመራል? ምንስ ለውጥ አለ? ይሄ ማሽን ተጨማሪ የሚሆነው አንደኛ ነገር አሁን ወተት ቤቶች የሚሆን ጁስ ቤቶች ለምትላቸው ማለት ነው እነሱ ድርጅቶች ብዙ ጊዜ
ስማችን አሁን እኛ እንደ ኢትዮጵያ ያልተለመደ ስም ማስተዋወቅ የሚባለው ማለት ነው፣ ብራንድ መፍጠር የሚባለውን ነገር ማለት ስማቸውን አድርገውበት ላስቲኩ ላይ ስማቸውን አድርገውበት እንደ ብራንድ አንድ ቫሉ ይጨምራል ለቢዝነሳቸው ማለት ነው። ሁለተኛ ነገር ደግሞ ከጥራትም አንጻር ኤስቴቲክሱ ይሄ ሰው አይቶት እንዲወደው የሚያደርገው ነገር ማለት ነው፣ ያንን ነገር እንደ ቫሉ አድ ያደርግለታል ማለት ነው። ይሄ ማሽን መኖሩ የአድቫንቴጅ ወተት ቤቶች ሆኖ አሁን ዝም ብሎ አንደኛ ይሁን ኮንቲኒቲ የማይኖረውም ስራችን ላይ ማለት ነው። ብራንድ ከሌለው ስማችንን መሰረት እንድናደርግበት ያደርጋል። ምክንያቱም በስማችን የተቀረጸ የሆነ ነገር ይኖረናል ማለት ነው። እንደ ብራንድም ለማደግ ይረዳል። ጁስ ቤቶቹም እንደዛው ማለት ነው። ቴካዌ ሲሰሩ በስማቸው ላስቲኩ ላይ ስም ህትመት ይኖረዋል፣ የስም ህትመት ያደርጉበታል። ከዛ በኋላ ቴካዌ ሲሰሩ ዝም ብሎ ኖርማል ካፕ ከሚሰጡ ይሄ ስም ኔሚንግ ላዩ ላይ ስለሚኖር ያ እንደ ብራንድ አንድ ደረጃ ከፍ ያደርግላቸዋል ማለት ነው፣ በቢዝነሳቸው ደረጃ ማንኛውም ቦታ እነዚህ ጁስ ቤቶችም ወተት ቤቶችም ቢሆኑ እንደዛ ማለት ነው። በጣም ጥሩ። እንግዲህ ትልቅ ነጥብ ነው ያነሳሽልም። እኛም ለቤተሰቦቻችን ይህንን ማሽን ተጠቅመው ብራንድ ቢያደርጉ ድርጅታቸውን የሚለውን ሀሳብ እንደግፋል። ምናልባት ይህንን ማሽን እስከ 65 ሺህ ብር እንደምንገዛ ነግረሽናል። ስለዚህ በ65 ሺህ ብር ብራንዲንግ ሲባል ድርጅትን እድሜው ማራዘም ነው እንዳልሽ፣ ማስተዋወቅ ነው፣ ማስፋፋት ነው። ስለዚህ በሄደበት ኢቨን ካፑ በተጣለበት ቦታ ላይ ስማችን ነው የሚገኘው እና አድራሻችንን፣ ስማችንን፣ ድርጅታችንን በተሻለ ጥራት ሲቀጥል ደግሞ እይታ ላይ የሚበላ ነገር የሚጠጣ ነገር ሲሆን ደግሞ ጤናችንም ለመጠበቅ መታሸጉ በጣም ጥሩ ነው። ስናየውም ደስ ብሎን እንድንጠቀም ያደርገናል። ምናልባትም ይህን ወተት አሽጎ የመሸጥ ተለምዶ ሰፈራችን ላይ ስናይ ብዙ አይደለም። ሆላንድ ወተት አይደል እንደዛ ነገር እንደዛ። በድርጅት ደረጃ ትልልቆቹ ናቸው። አሁን እንደዛ በብራንድ በስም ደረጃ ማለት ልዩነት አይኖራቸውም ብዙ ጊዜ። አሁን በትልቅም ሆነ በእነሱ አሁን አንድ ቢዝነስ ከአንድ ቢዝነስ የሚሰራው አያያዛችን ነው ልዩነት የሚፈጥረው ማለት ነው። እኛ በምንሰራው አያያዛችን ማለት ነው። አሁን ለእይታም ጥሩ አድርገን የምንሰራ ከሆነ እንደዛም ደግሞ ኔሚንጋችን በጣም የምናስፋፋ ከሆነ ነገ ከስተመር የሆነ ቀጣይነት ያለው ከስተመር እንድንይዝ ያደርገናል። ቢዝነሳችን ደግሞ በዛው ልክ እያደገ እንዲሆን ያደርግልናል ማለት ነው። ያ ትልቅ አድቫንቴጁ ነው። ሁለተኛ ነገር ደግሞ ከስተመርም መጥቶ ከኛ ሲወስድ ደስ ብሎት የሆነ ንጽህናውም እይታውም ላይ ደስ ብሎት እንዲወስድ ያደርገዋል ማለት ነው። ያ የተሻለ ነገር ይፈጥራል በዚህ እንትን ማለት ነው። እሺ፣ በጣም ጥሩ። እንግዲህ ምናልባት በዚህ ማሽን ላይ የምትጨምሪው ነገር ካለ ጨምሪልን፣ ከሌለ ደግሞ ጠቅለል ያለ ሀሳብ ከዚህ ማሽን ጋር ተያያዥ የሆኑ እቃዎች አሉ፣ ካፑ፣ ማሸጊያ፣ ፕላስቲኩ፣ ገበያ ላይ ያለውን ሁኔታ ብትነግሪ። ይሄ ማሽን እንደነገርኩ ነው። ትልቁ አድቫንቴጁ ራሱን ችሎ ቢዝነስ የሚሆን ሳይሆን ቢዝነሳችን ላይ አንድ ቫሊዩ የሚጨምር ነው ማለት ነው። እንድናሳድግ የሚረዳን አንድ ግባ እንትን ነው፣ ደጋፊ ነው ማለት ነው። እንደ ጥሬ እቃ ልንጠቀም የምንችለው አንደኛ ላስቲኩ ነው። ሁለተኛ ነገር ደግሞ ካፖቹ ናቸው። ካፖቹ ማርኬት ላይ አሉ፣ በመርካቶም ገበያ ላይ ማግኘት ይችላሉ። ካፖቹ አሉ። ላስቲኩ ከሆነ ደግሞ ላስቲኩ እኛ ጋር አለ፣ ንጹህ ላስቲክ ይኖራል። ከስተምሮቻችን ያችን ላስቲክ ወስዶ በራሳቸው በስማቸው ኔሚንጉን መስራት ይችላሉ ማለት ነው። እንደዛ ማድረግ ይችላሉ። ኦኬ፣ ላስቲክ ሲባል ማንኛውንም ላስቲክ ነው ወይስ የራሱ ላስቲክ? የራሱ ላስቲክ፣ የማሽኑ ላስቲክ፣ ሮል ላስቲኮች አሉ። አሁን አጋጣሚ እዚህ ስለሌለ ነው እንጂ ሮል ላስቲኮች አሉ፣ ከራሱ ጋር የሚመጡ ለማሽኑ ልክ የሆኑ ማለት ነው። እነሱ ላስቲኮች ናቸው። እሱን ላስቲክ እኛ ጋር ማግኘት ይችላሉ፣ አለን እኛ ጋር። እነሱ ተጨማሪ ሊያደርጉት የሚችለው ስማቸውን ላዩ ላይ ማድረግ ነው። ድርጅቶቹ ራሳቸው በሚወስዱት እንትን ስማቸውን ላዩ ላይ ያሳትሙበታል፣ ከዚያም ወደ ስራ ይሄዳል ማለት ነው። እንግዲህ እህታችን፣ በስተመጨረሻ ስለዚህ ማሽን የሰጠሽን መረጃ ሰጠሽናል። አድራሻችሁንና ስልክ ቁጥራችሁን ጠቅሰሽ ብትናይ። ማሽኑን ማግኘት የሚችሉት እኛ ድርጅት ላይ ማግኘት ይችላሉ። አድራሻችን ሶማሌ ተራ ወይም ተክለማኖት ሆስፒታል ወረድ ብሎ ኑዶ ህንፃ ላይ ያገኙናል፣ ግራውንድ ላይ። ስልክ ቁጥራችን 0911 28 30 43 ወይም ደግሞ 0913 72 67 68 ላይ ቢደውሉ ማንኛውንም መረጃ ከዚህ ጋር ተያይዞ ያላቸው መጠየቅ የሚፈልጉ ከሆነ ቢደውሉ እናስተናግዳለን። እሺ፣ በጣም እናመሰግናለን። እሺ፣ አመሰግናለሁ። እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች፣ እህታችን እንደነገረችን ይህንን ማሽን ተጠቅመን በምንሰራው ስራ ላይ የተሻለ ጥራት መጨመር እንችላለን፣ የተሻለ አገልግሎት መስጠት እንችላለን ማለት ነው። እና እኛም እንደ አንድ የሪቪው ሚዲያ ይህንን ማሽን ሪቪው ስናደርግ ቢዝነሳችን ላይ ከስተመሮቻችን በሚጠቀሙት ነገር ደስተኛ ሆነው ከኛ በሚያገኙት አገልግሎት ደስተኛ ሆነው ተመልሰው እንዲመጡ ማድረግ የግድ ስለሆነ ሁሌም ከምንሰራው አሰራር የተሻለ አሰራርን መከተል ትክክል
ትክክለኛ የስኬታማ ቢዝነስ ፍልስፍና ስለሆነ እናንተ ከዚህ ቀደም ጁስ ቤት ከፍታችሁ በጁስ ቤታችሁ ሰዎች መጥተው ወደ ቤታቸው ጁስ ለመውሰድ ሲፈልጉ የምትሰጡት በጁስ ብርጭቆ ሊሆን ይችላል እና ደግሞ ወተትም ወተት ቤት ጀምራችሁ የምታቀርቡት ወተታችሁን ምናልባትም ወተትም ይገዛው ሰው በሰፈራችን ሃይላንዱን ወይ ደግሞ የራሱን ኒኬል ወይ ደግሞ የተለያየ የራሱን እቃ ይዞ መጥቶ ሲሆን የቆየና በጣም ዋላቀር የሆነ አሰራር ስለሆነ እናንተ ራሳችሁ የምታቀርቡትን ወተት ለመሸጥ ያቀረባችሁትን ሎካል ወተት አሽጋችሁ ስማችሁን ለጥፋችሁበት በምትፈልጉት አይነት በምትፈልጉት ዲዛይን ማቅረብ ከቻላችሁ የሚገዟችሁ ሰዎችም የሚጠቀሙት ወተቱን አንድም ለልጆቻቸው ሌላም ደግሞ ለራሳቸው ስለሆነ ጁሱንም እንደዛው ለቤት ላለ ታማሚም ሊሆን ይችላል ለመጠቀምም ሊሆን ይችላል መንገድ ስንሄድም መንገዳችን ላይ እየተጠቀምን ልንንቀሳቀስ ሊሆን ይችላል ጁሱንም እንወስደው ቴካዌ እና ስለዚህ ይሄንን ማሽን ተጠቅማችሁ ድርጅታችሁ ላይ ይሄንን አሽጋችሁ ማቅረብን በትከተሉ በጣም ጥሩ የሆነ ለውጥ ያሳያል ብለን እናምናለን። ይሄንን ማሽን ለዚሁ ነው ለእናንተ ለመቃኘት ይወደድ ነው። ይሄን የመሰለ ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስከረ ጎበና ካሜራማናችን ነው አብራችሁን ነበር አብራችሁን ስለቆያችሁ ከልብ እናመሰግናለን። እንዲህ አይነት ጠቃሚ መረጃ ለመገብየት ትርታ ሪቪው ቤታችሁ ይሁን እንላለን። አብራችሁን ስለቆያችሁ በድጋሚ እናመሰግናለን።